ሰላም ጤና ይስጥልኝ የተከበራችሁ የዚህ ቪዲዮ ተመልካቾች እንደምን አላችሁ? በዚህ አጭር ቪዲዮ ላሳያችሁ የመጣሁት ለሊከርት ስኬል ዳታዎች እንዴት ነው ኮሪሌሽን የምንሰራው የሚለውን ለማሳየት ይሆናል። እንደምታስታውሱት ከዚህ በፊት ሊከርት ስኬል ለሆኑ ዳታዎች እንዴት ነው መልቲፕል ሊኒየር ሪግሬሽን የምንሰራላቸው የሚለውን አሳይቻቸዋለሁኝ። ምክንያቱም ሊከርት ስኬል ዳታዎች ሊኒየር ሪግሬሽን ከመሰራቱ በፊት ማለፍ ያለባቸው ስቴፖች አሉ። ትራንስፎርም መደረግ አለባቸው፣ ኮምፒውት መደረግ አለባቸው። ምክንያቱም በስራቸው በጣም ብዙ አይተሞች ሊኖሩ ስለሚችሉ እነዛ አይተሞች ተደምረው ነው አንድ ቫሪያብልን የሚፈጥሩት እና ትራንስፎርም እና ኮምፒውት እንዴት እንደሚደረግ አሳይቻቸዋለሁኝ። እሱም ቪዲዮ ያላያችሁ ሰዎች ቅድሚያ እንዴት ትራንስፎርም እንደምናደርግ ታዩ ዘንድ ኮመንት ላይ ሊንኩን አስቀምጥላችኋለሁ፣ ቀድሞ የነበረውን ቪዲዮ ሊንክ ማለት ነው። እሱን ከሰራም በኋላ ነው ኮሪሌሽንስ እንዴት ነው የምንሰራው የሚለው። ምክንያቱም አሁንም ትራንስፎርም የተደረጉትን ወይም ኮምፒውት የተደረጉትን ቫሪያብሎች ነው ወደ ኮሪሌሽን የምናስገባቸው እንጂ እንደዚህ የተበታተኑትን አይተሞች አይደለም ማለት ነው። በነገራችን ላይ አንድ ማወቅ ያለባችሁ ነገር በተለይ ዲፔንደንት ቫሪያብሉ ሊከርት ስኬል ዳታዎች ከሆኑ መልቲፕል ሊነር ሪግሬሽን መስራት ይቻላል አይቻልም፣ አርጊውመንት አለ፣ አይቻልም የሚሉም አሉ፣ ይቻላል የሚሉም ከመኖራቸው ጋር ነው ያን ቪዲዮ የለቀኩላችሁ። ኤኒሃው እናንተ ይቻላል ከሚለው ሁናችሁ በሊከርት ስኬል ዳታዎች መልቲፕል ሊኒየር ሪግሬሽን ከሰራችሁ ነው የለቀኩላችሁ። ለዛሬ ደግሞ እንዴት ነው ለመልቲፕል ሊኒየር ሪግሬሽን ኮሪሌሽን የምንሰራው እንዴት ነው ለሊከርት ስኬል ዳታዎች ኮሪሌሽን የምንሰራላቸው በምን መልኩ ነው የሚለውን ነው ላሳያችሁ የመጣሁት ማለት ነው። ያው እንግዲህ ትራንስፎርም ካደረግን በኋላ ኮሪሌሽኑንም የምንሰራው በእነዚህ በምታያቸው አይተሞች አይደለም። ለምሳሌ ተርንኦቨር ኢንቴንሽን 6 አይተሞች አሉት፣ ጆብ ሳቲስፋክሽን 7 አይተሞች አሉት። በእነዚህ አይተሞች ሳይሆን የምንሰራው ኮምፒውት ተደርገው ወደ አንድ መተው ተርንኦቨር ኢንቴንሽን እና ጆብ ሳቲስፋክሽን ብለው ወደ መጡት ምኖች እንመጣለን ማለት ነው። ቫሪያብሎች ወደ ፈጠርናቸው ቫሪያብሎች እንመጣለን ማለት ነው። እንደምታዩት ተርንኦቨር ኢንቴንሽን ዲፔንደንት ቫሪያብላችን ናቸው። ሌሎች ኢንዲፔንደንት ቫሪያብሎች እዚህ ከስራሉ። ጆብ ሳቲስፋክሽን፣ ኬሪየር ግሮዝ፣ ወርኪንግ ኤንቫይሮንመንት፣ ኤምፕሎይ ማኔጅመንት ሪሌሽንሽፕ እና እንደዚሁም ኮምፐንሴሽን ማለት ነው። ስለዚህ ሪሌሽንሽፓቸው ምን ይመስላል የሚለውን ለማየት አናላይዝ የሚለው ላይ እንሄድና ኮሪሌት የሚለውን እንመርጣለን። ኮሪሌት የሚለውን እንመርጣለን። ከዛ በኋላ የመጀመሪያውን ክሊክ አድርገን ወስደን ቫሪያብሎቹን ምን እናደርጋለን ማለት ነው። እነዚህ ቀድመው ስለገቡ አወጣቸዋለሁኝ ለእናንተ ለማሳየት እንዲጠቅመኝ። ቫሪያብሎቹን ማስገባት ኮሪሌሽን መስራት የፈለኳቸውን ቫሪያብሎች እመርጣለሁ ማለት ነው። እንዳልኳችሁ ከእያንዳንዳቸው ጥያቄዎች አይደለም የሚገቡት ወደ ካልኩሌት ወደማደርግበት ቦታ ውስጥ። ስለዚህ የማስገባቸው እነዚህን ኮምፒውት ተደርገው የመጡትን ቫሪያብሎች ነው። ተርንኦቨር ኢንቴንሽንን አስገባለሁ፣ ጆብ ሳቲስፋክሽንን አስገባለሁ፣ ኬሪየር ግሮዝን አስገባለሁ፣ ወርኪንግ ኢንቫይሮንመንትን አስገባለሁ ማለት ነው። ከዛ በኋላ ፒርሰን ነው የምመርጠው። ፒርሰን ኮሪሌሽን ነው የምመርጠው። ይሄ እንግዲህ ባዶ ከሆነ እናንተ ላይ ፒርሰን ኮሪሌሽንን ክሊክ ታደርጉና ኦኬ ትሉታላችሁ ማለት ነው። ኦኬ ስንለው ኮሪሌሽን ሪዛልታቸውን ያመጣልናል ማለት ነው። ተርንኦቨር ኢንቴንሽን ዲፔንደንት ቫሪያብላችን ነው። ከተርንኦቨር ኢንቴንሽን ጋር አንድ አለው። ከጆብ ሳቲስፋክሽን ጋር ኔጌቲቭ 0.526 አለው። ከኬሪየር ግሮዝ ጋር ኔጌቲቭ 0.739 አለው። እንዲሁም ከወርኪንግ ኢንቫይሮንመንት ጋር ኔጌቲቭ 4.23 አለ። እንደምታዩት ነው። ሲግኒፊካንስ ሌቭሉ ሲግኒፊካንት ነው። እንደዚሁም ደግሞ ይሄ 129 የሚያሳየው ነምበር ኦፍ ሳምፕልን ነው ማለት ነው። ስለዚህ ራሱን የቻለ ህግ አለው። ኮሪሌሽን መቼ ነው ስትሮንግ የሚሆነው መቼ ነው ዊክ የሚሆነው የሚለው ራሱን የቻለ ህግ አለው። እዚህ ጋር አንድ ህግ እኔ ላሳያችሁ እችላለሁ ማለት ነው። እዚህ ጋር እንደምታዩት ከፕላስ ኦር ማይነስ 0.8 እስከ 1 ድረስ 100 ድረስ ያለው ሪሌሽንሽፕ ቬሪ ስትሮንግ ነው ተብሎ ይታሰባል። እንደዚሁም ከፕላስ ኦር ማይነስ 0.61 እስከ ፕላስ ኦር ማይነስ 0.8 ድረስ ያለው ምንድነው ተብሎ ይታሰባል? ስትሮንግ ነው ማለት ነው። ከ0 ፕላስ ኦር ማይነስ ነው። 0.41 እስከ 0.6 ድረስ ያለው ሞዴሬት ነው። ከ0.21 እስከ 4 ያለው ፕላስ ኦር ማይነስ ነው። በሁለቱም ጋር ያለው ዊክ ነው። እንደዚሁም ከ0.0 እስከ 0.2 ድረስ ያለው ኖ ሪሌሽንሽፕ ተብሎ ይታሰባል ማለት ነው በኮሪሌሽን ህግ። ስለዚህ አሁን እዚህ ጋር እንደምታዩት ተርንኦቨር ኢንቴንሽን ዲፔንደንት ቫሪያብል ነው። ስለዚህ ከጆብ ሳቲስፋክሽን ጋር ያለው ሪሌሽን ምንድነው ማለት ነው? ኔጌቲቭ 0.526 በየትኛው ሬንጅ ውስጥ ይገኛል ማለት ነው? ሞዴሬት በሚለው ሬንጅ ውስጥ ነው የሚገኘው ማለት ነው። ሞዴሬት በሚለው ውስጥ ይገኛል።
ከኬሪየር ግሮዝ ጋር ያለው ደግሞ ስትሮንግ በሚለው ውስጥ ነው የሚገኘው ማለት ነው። ኮሪሌሽናቸው ምንድነው? ስትሮንግ ነው። እንግዲህ ሶርሱን እዚህ ጋር አስቀምጬላችኋለሁኝ። የምትሰሩት ሪሰርች ላይ ይህንን አጣቅሳችሁ ሪሌሽንሽፓችሁን ስትሮንግ ነው፣ ዊክ ነው፣ ሞዴሬት ነው ወይስ ኖ ሪሌሽን ነው የሚለውን ምን ማድረግ ትችላላችሁ ማለት ነው? ኤክስፕሌን ማድረግ ትችላላችሁ ማለት ነው ከዚህ ወስዳችሁ። ሌላ አንድ ማወቅ ያለባችሁ ነገር እዚህ ጋር የኢንዲፔንደንት ቫሪያብሎቹ እርስ በርስ ያላቸው መስተጋብር ወይም እርስ በርስ ያላቸው ሪሌሽን ከ0.9 በላይ መሆን የለበትም። እንደዛ ከሆነ ሲሪየስ የሆነ ኮሊኒያሪቲ ፕሮብለም አለ ማለት ነው። ኢንዲፔንደንት ቫሪያብሎች እርስ በርሳቸው ለምሳሌ ጆብ ሳቲስፋክሽን፣ ኬሪየር ግሮዝ እና ወርኪንግ ኢንቫይሮንመንት። ጆብ ሳቲስፋክሽን አሁን ከኬሪየር ግሮዝ ጋር 0.682 ነው። ስለዚህ ሲሪየስ የሆነ ኮሊኒያሪቲ ፕሮብለም የለም እንላለን። እንደዚሁም ከወርኪንግ ኢንቫይሮንመንትም ጋር ሲሪየስ የሆነ ኮሊኒያሪቲ ፕሮብለም የለም። ነገር ግን ከ0.9 በላይ ከሆነ ሲሪየስ የሆነ ኮሊኒያሪቲ ፕሮብለም አለበት ማለት ነው። ይህ ደግሞ የሊኒየር ሪግሬሽን አሳምፕሽን ምን ያደርጋል? ቫዮሌት ያደርጋል ማለት ነው። ስለዚህ ቪዲዮ ከተመቻችሁ ላይክ፣ ሼር እና ሰብስክራይብ እያደረጋችሁ ከኔ ጋር ቀጥሉ። መልካም ጊዜ